በከተማ ግብርናና በሌማት ትሩፋት ውጤታማ ስራዎች እያከናወኑ ካሉ የኦሮሚያ ክልል ከተሞች መካከል ያሰላ ከተማ አንዷ ነች በከተማዋ በግለሰቦች መኖሪያ ቤት ጨምሮ በመንግስት ተቋማት ቅጥር ግቢው ሳይቀር የከተማ ግብርናን በስፋት በማከናወን የምግብ ዋስትናን ከማረጋገጥ ባለፈ ገበያን ለማረጋጋት እየተሰራ ነው በዚህም ተጠቃሚ ከሆኑ ሰዎች መካከል ከዚህ ቀደም በሴፍትኔት ተረጅ የሆኑ የከተማዋ አቅመ ደካማ ነዋሪዎች በከተማ ግብርና የተለያዩ አትክልትና ፍራፍሬዎችን በማልማት ለህብረተሰቡ በተመጣጣኝ ዋጋ እያቀረቡ ነው በዚህም አንድ ነጥብ ሁለት ሚሊዮን ብር መቆጠብ መቻላቸውን ነው የሴፍትኔት ተረጂዎቹ ወይዘሮ ስንታዩ ኃይሌ ና ፍቃዱ ሆርዶፋ የሚናገሩት አታክልቶች በአሁን ጊዜ ከላ እየተገኘ እየተሸጠም ብዙ ጥቅም አጥቅም ነው ይሄን ደግሞ በተለይ በተለይ እንደ የእኛ መንግስታችን በጣም ልናመዘግን ይወዳሉ በአሁን ጊዜ ህብረተሰቡም ሰፈሩም አካባቡም ይሄንን እኛ ላይ አይቶ ራሱም ጥረት እያደረገ ሰፈሩን እያጸዳ ለልማት ነኑሮ ውድነትን እየቀነሰ ነው ያለው ሁሉም የራሱ እንደ ጃፍ ላይ እየሰራ ነው ያለው ለምሳሌ ጎመን ቆስጣ ሰላጣ ካሮት ሁሉንም ማለት ነው ስለዚህ ብዙ አለው ብዬ ያስባለሁ እንደኛ እንደ ቀጠና አራት ሴት ኔቲ ደግሞ ለቀበሌያችንም ላሳላችንም ምሳሌ ነው ብለን ነው ከዚህም ሌላ በከተማው የመንግስት ተቋማት እንደ አትሌት ቀነኒሳ በቀለ ቴክኒክና ሙያ ማሰልጠኛ ኮሌጅ ቅጥር ግቢ ውስጥ ስንዴን ጨምሮ የተለያዩ አትክልትና ፍራፍሬዎች በ ሄክታር መሬት ላይ የተመረቱ ነው በቅጥር ግቢ ውስጥ በ4 ሄክታር መሬት ላይ ስንዴ እየለማ ሲሆን ከዚህም መቶ ኩንታል ምርት እንደሚጠበቅ የኮሌጁ ዲን አቶ ነርሰዲን ቃዲ ይናገራሉ ገበያም በማረጋጋት ላይ እስከ 200 አካባቢ ኩንታል እናገኛለን ብለን ያቀደናል ይሄ ኩምታል ለኛ ትልቅ ነው ሁለት 200 ቦታ ብኖር በጣም የበዛ ኩምታል ነው መሆነውና የ ኩምታል ኤክስፖርት ካደረግን በዶላር ዋጋው ማስላት ይቻላል። ኢምፖርት የምናስቀር ከሆነ ምን ያክል የፎሬን ከረሲ የውጭ ሀገር ዛሬ ማስቀረት እንደምንችል ይህን ታሳቢ አድርገን ነው በተመሳሳይ በሌማት ትሩፋት ላይ በከተማዋ ትኩረት ተሰጥቶ በመሰራቱ ከጊዜ ወደ ጊዜ አበረታች ውጤቶች እየተመዘገቡ ነው መንግስት ከዚህ ቀደም ህብረተሰቡ እንደ ቅንጦት ይጠቀምባቸው የነበሩ እንደ እንቁላል ዶሮ ወተትና ስጋ በመሳሰሉት ላይ ትኩረት ሰጥቶ እየሰራ ይገኛል በተለይም የዞትር የምግብ ማባያ እንዲሆኑም ጭምር ማለት ነው በግብርናው መስክ ውጤታማ ከሆኑ የክልሉ ከተሞች መካከል ደግሞ ያሰላ ከተማ አንዷ ነች ያሰላ ከተማ ነዋሪዎች በከተማ ግብርናና በሌማት ትሩፋት እንደምትመለከቱት ዶሮናም በተለያዩ የእንስሳት እርባታ ላይ በመሰማራት የምግብ ዋስትናቸውን ከማረጋገጥ ባለፈ ለህብረተሰቡ በተመጣጣኝ ዋጋ የእንስሳት ተዋጽኦን እያቀረቡ ነው የሚገኘው በከተማዋ በጡረታ ተሰናብተው በዶሮ እርባታ ላይ የተሰማሩት አቶ ቃሶ ገሬ ና በወተት ላሞች እርባታ ላይ የተሰማራው አቶ ከድር ሁሴን በተሰማሩበት የእርባታ ስራ ላይ ከአንድ ነጥብ አምስት ሚሊዮን ብር በላይ ካፒታል ማፍራታቸውን ይናገራሉ በወር ጠብቅ የሚታገኘው ና በየቀኑ የሚታገኘው ለየቅል ነው እኔ አሁን አንድ እንቁላል ከስምንት እስከ አስር ሺ ጬ ነው የሚያገኘው አንድ ሺህ ዶሮ ካለኝ 800 ሚን አቨሬጅ ካገኙ 800 ወን በ10 8000 ነው ወጪውን በአመታን በቀን አንድ ኩንታል ይጨርሳሉ 3600 ቶ ከ8000 3600 ሲቀንስ የምታገኘውን ገምት ያንንም ማብዛት ነው ቤት የለኝም ነበር አሁን ያው ዘመናዊ የሆነ ቤት ዳንስ ብለ ነጥም ምናምን የሚያወጣ ቤት እዚው አካባቢ ያለኝ ሁለተኛ ደግሞ ሌላ ቦታማውን ሌላ ቤት ገስተናል ከቤተሰቦች ጋር ማለት ነው ይህንን ይመስላል የካፒታል መጠኔ ቢያንስ የከብቱን ነው የአሁን የቤቱን ምናምን ምናምን ሳንጨምር ነው ከአንድ ነጥብ በላይ ነው በዚህ ዓመት በከተማዋ የከተማ ግብርና ላይ ህብረተሰቡ ግንዛቤ እንዲኖረው በተከናወነው ስራ በ1500 ሄክታር መሬት ላይ የተለያዩ አትክልትና ፍራፍሬዎችን በማምረት አበርታች ውጤቶች መመዝገባቸውን የከተማዋ ግብርና ጽፈት ቤት ኃላፊ አቶ ሙዘይና ማን ተናግረዋል የአሰላ ከተማ ግብርና መንግስትም ትኩረት አድርጎ የመንግስትን አቅጣጫ በመከተል ያሉን ውስን ቦታዎች ላይ በቤተሰብ ደረጃ በግለሰብ ደረጃ እና ሌሎች ተቋማትን በከተማችን ያሉ ተቋማትን ከግንባታ ባሻገር የግብርና ስራዎች ሊሰሩባቸው የሚችሉ ይችላሉ ብለን ያመናቸውን ቦታዎች ትልቅ የህብረተሰብ የነዋሪ ንቅናቄን በመፍጠር አንደኛ በግለሰብ ደረጃ ሁለተኛ በተቋማ ደረጃ ሶስተኛ ደግሞ የሴፍትኔት ተጠቃሚዎች በተለያዩ ይዞታዎች የተያዙ መሬቶች እና ያለሙ መሬቶችን እነዛን የሴፍቲ ኔት ተጠቃሚ ህብረተሰብን በማሳተፍ በከተማችን ሊሰሩ የሚችሉ አትክልትና ፍራፍሬዎችን ያው ሰፋ ያሉ መሬቶች ያሉበት ቦታዎችን ደግሞ የተለያዩ ሰብሎችን በተጨማሪ ደግሞ በእንስሳት ተዋጽኦ ስራዎች ላይ በስፋት ስንሰራበት የነበረና እየሰራን ያለንበት ሁኔታ ነው ያለው በከተማዋ በሴፍትኔት መራሃ ግብር በርካታ አቅመ ደካሞች ግብርናን ጨምሮ በተለያዩ መስኮች ሰርተው እንዲለወጡ ድጋፍ እየተደረገ መሆኑን የተናገሩት ደግሞ ያሰላ ከተማ የምግብ ዋስትና ጽፈት ቤት ኃላፊ አቶ አሸብር ገመቹ ናቸው የልማት ስራዎች አንደኛ የከተማ ቆሻሻ አለ ሁለተኛ ደግሞ የከተማ ውበትና ጽዳት ላይ ሶስተኛ ደግሞ የተፋሳስ ስራዎች ላይ አራተኛ ደግሞ መሰረተ ልማትና አምስተኛ ደግሞ የከተማ ግብርና ምቹ በማድረግ በተለያዩ ምክንያት ስያዝ የነበሩ ቦታዎችን ለምንም አገልግሎት ለህዝብ አገልግሎት ያለዋሉ ቦታዎችን እነዚህ ዜጎች በለጠዋት እየወጡ ይህን ስራ እየሰሩ ከዛ ደግሞ በሚሰሩት የራሳቸውን ገቢ እያሳደጉበት ተጨማሪ ገቢ እያገኙበት በ2016 ዓ ም ለ5000 ወጣቶች በግብርናው ዘርፍ የስራ ድል ለመፍጠር 300 ክላስተሮች እየተሰሩ መሆኑን የከተማዋ ክንቲባ ተወስመ ጸጋ ይተናግረዋል እንደኛ ከተማ ወደ 3650 ዶሮ እርባታዎችን እያካሄድን ያለ ነው ከፍት ማድለብ ጀምረናል በፊት ከፍት እዚህ አካባቢ ማድለቡ ብዙም አይታይም ነበር አሁን በተገኘው ተሞክሮ ወደ አራት ሺህ ከፍት በባሰላ ከተማ ውስጥ በዘንድሮ አመት እናደልባለን ብለን ነው የገመነው ለዚህም ሼዶችን አዘጋጅተናል ማለት ነው ለዚህም ደግሞ ለስራ እድል ፈጠራ ወደ አምስት ሺ ወጣቶችን ስራ እንፈጥራለን ብለን እንገምታለን በሌማት ሩፋት በቀጣዮቹ አመታት አመታዊ አገሪቱን የወተት ምርት ከ 69 9 ሊትር ወደ 11 ነጥብ 7 ቢሊየን ሊትር ዘጠና ሺ ቶን የነበረውን የስጋ ምርት ወደ ሁለት ቶን እንዲሁም አንድ መቶ አርባ ሺ የነበረውን አመታዊ የማር ምርት ወደ ሁለት መቶ ዘጠና ቶን ለማሳደግ እቅር ተይዞ እየተሰራ ነው